በአቃቂ ቃሊቲ ክፍለ ከተማ ወረዳ 4 በተለምዶ ጎራ እየተባለ በሚጠራው ስፍራ ተወልዶ ያደገውና አራት ቤተሰቡን በግብርና ስራ የሚያስተዳድረው አርሶ አደር ቱሉ ሰለሞን ከዚህ ቀደም በእርሻው ላይ እንደ ጓያና ሽምብራ የመሳሰሉ ጥራጥሬዎችን በመዝራት ዝቅተኛ ገቢ ያገኝ እንደነበር ጠቅሶ አሁን ላይ የበጋ መስኖ እርሻን ተግባራዊ በማድረጉ ውጤታማ መሆኑን ይናገራል። ቲማቲሙ የምታየው ወደ 3 ሄክታር ነው። ከሶስት ሄክታር አሁን የምስራች 2 መኪና ነው ገና የለቀም ነው። አንዱ ሳጥን ለምሳሌ እስከ 700 600 650 ነው። ካልኩሌሽን ስናደርገው 84 ነው አንዷ መኪና 84 ሁለቱ መኪና አሁን ለምሳሌ ስንት ይመጣል? 168 ሳጥን ነው የሚመጣው። በጣም ውጤታማ ነው። ከወራት በፊት በበጋ መስኖ እርሻ ለማልማት የተዘራው ስንዴ እና የተለያዩ አትክልቶች ማለት ነው ለፍሬ በቅተው በአሁን ሰዓት እንግዲህ ምርት እየተሰባሰበ እንዳለ ነው በስፍራው ተገኝተን ለማስተዋል የቻል ነው። ስንዴ የበጋ መስኖና የክረምቱ አይገናኝም። የበጋው በጣም ምርቱ ጨመረ ነው። አሁን ከግማሽ ሄክታር እስከ 30-40 ኩንታል ይገኛል። አሁን ያ ነው እንተን ያረገን ሞራል የሰጠንን። እንደ አርሶ አደር ቱሉ ሁሉ አርሶ አደር በቀለ ጉደታም በበጋ መስኖ እርሻ ተጠቃሚ በመሆኑ የተሻለ ምርት ማግኘቱን ያወሳል። በዚህ በመስኖ በመጠቀሙ የዚህም ቦታ ጥቅም ክረምት ጤፍ እንዘራለን፣ ስንዴ፣ የተለያዩ ግብአቶች እንዘራለን፣ እህል ነኮችም ማለት ነው። ያንን ካደረግን በኋላ ያን ካነሳን በኋላ ደግሞ ወደ አትክልት እናዞረዋለን። አትክልት ይኸውልህ በአመት ሁለቴ ነው የምንጠቀመው። መሬቱ አይከርምም። አትክልት አነሳን፣ ጤፍ አነሳን፣ ወደ አትክልት እንቀይረዋለን። አርሶ አደሮቹ በሚደረግላቸው ድጋፍ የተሻለ ገቢ እያገኙ መሆኑን ቢጠቅሱም የበጋ መስኖ እርሻውን የበለጠ ውጤታማ ለማድረግ ለመስኖ ስራው የጉድጓድ ውሃና የገበያ ትስስር እንዲመቻች ጠይቀዋል። በዚች በውሃ ልማ በፍሳሽ ነው ይሄን ሁሉ የምናለማው። ከዚህ በፊት ውሃው በጣም እንሰራ ነበረ። ይሄ ሜዳ እንዳልኩ ይሄ ሜዳ እስከ አስፋልቱ ጀምሮ ይሄ እንዳለ እየተሰራ ነበር። ውሃ ቢኖረን መንግስት ውሃ እዚህ ጋር መጥቶ አይቶን ውሃ ቢወጣልን ደግሞ በጣም ትርፋማ ነው። የገበያ ማከፋፈያ የሆነ ቦታ ቢሰጠንና የገበሬ ልጆች እንደ አቃቂ ቃሊቲ ወረዳ 4 ጎራ ቀጠና ማለት ነው ቢሰጠን ብዙ ነገሮች እናቀርባለን። ሰላጣ፣ ቲማቲም፣ ሽንኩርት ከማሳችን ያለ ነው። ስንዴው ራሱ እኛ ልንበላው አይደለም። ይሄን ሁሉ የኑሮ ውድነትን እናገሽፈዋለን እንደማለት ነው። አርሶ አደሩን በግብርናው ዘርፍ ውጤታማ ለማድረግ ሙያዊና የግብዓት ድጋፍ እገዛ እንደሚደረግ የጠቀሱት በአቃቂ ቃሊቲ ክፍለ ከተማ አርሶ አደርና ከተማ ግብርና ልማት ጽሕፈት ቤት የተፋሰስ ባለሙያ አቶ ጉደታ ሽብሩ በአካባቢው የሚገኘውን ውሃ ወደ ስራ ለማስገባትና በገበያ ትስስር በኩልም በትኩረት እንደሚሰራ ተናግረዋል። የገበያ ችግር መሰረት በማድረግ ስፔሻሊ ያው በከተማው የተለያየ የገበያ ማዕከላት የአትክልት ገበያ ማዕከላት እየተገነቡ ያሉበት አግባብ አለ። እዛ ጋም እንዲመቻችላቸው ከዛ ውጭ በሆኑ ቦታዎች ላይ ሰንዴ ማርኬት አለ እንደ ክፍለ ከተማችን። ያው የገበያ ችግር መፍታት አንዱ ስለሆነ ማለት ነው ያንን መሰረት በማድረግ ከሚመለከተው አካል ጋም እየተነጋገረ ነው። እንደ አቃቂ ቃሊቲ ክፍለ ከተማ ብዙ ፖቴንሻል አለን። የውሃ ፖቴንሻሎች አሉ። የአቃቂ ወንዝ አለ። ከአቃቂ ወንዝ የተለያዩ ፍሳሽ ማጣሪያዎች አሉ። እነዚህም ፍሳሽ ማጣሪያዎች ታሳቢ ተደርጎ የተለያየ ሰፋፊ መሬቶች አሉ። ይህንን ስራ በሰፊ የምንገባበት የሆነ በአቃቂ ቃሊቲ ክፍለ ከተማ በሚገኙ 13 ወረዳዎች ወደ 513 አባወራ በበጋ መስኖ እርሻ ተሳትፎ እያደረጉ ስለመሆኑ ያገኘነው መረጃ ይጠቁማል።